ፊት ፊት ሄዶ እየለቀመ ቢሸለምን በሰራውት በራዚት ተማመናለሁ ትውልድ አድኛለሁና እንዳንተ ጁንታ ጉጓድ ውስጥ የተቀበርኩ መሰለኝ ኤልሳም ይለኛል እንዴ ምድረ ጁንታም ሰርቄ መሰለ ህይወት አድኜበት ነው ቻይቪ ኤልስ እንኳን ያዘኝ እኔ ማ ቆንጆ ነህ ቆንጆ ማ ብዬ ነው አንተ ማን ስሞ ያስይዛል ወንድሜ መታደል ያስፈልጋል እኮ ኦሮሞ እኮ በዛች ጋር ማንም ይወዳቸዋል ታቃላ ብሮ የዛሬና አርጎና እና ወልቃይት የና አነቡ ዘመዶች ሴቶቻቸውን የሚመክሩት ከሀገር ሲወጡ እንጀራ ያውጣል ሳይሆን የኦሮሞ ባል ያውጣል ነበር እና አነቡ የሚመረቁት ብሮ ልጄ የኦሮሞ ባል ይቅናሽ ሳይሆን እንጀራ ያውጣል ሳይሆን የኦሮሞ ባል ይስጥሽ ነበር የሚባለው ለና አነቡ ሰፈር ብሮ ኦነግ ነ ኤልሳም ኦነግ ታዳ ኮራላው ምን አባታ መጣለው ኦነግ ቦል ምን ፈራለው መሰለ እንደ ኦነግ ነው ኦሮሞን ነጻም ያወጣና ለኦሮሞ የሚጠቅም ከሆነ ከአብን ኦነጋ ይሻለም እንደ ከትናንት እቲ ተፈዋታና ብሩን አሁን ወደ ገደለው ለምን አልሄድም መልካም ሰንበት እለተ ሰንበት እንዴት ናችሁ ሰላም ናችሁ እንዴት ዋላችሁ ደህና አደራችሁ ኦነግ ነ ኦነግ ነ እንደኔ ኦነግ የተቃወመ ሰው ካለማ በስማ ኦነግ ሰዎች እኮ ኦሮሞ ናቸው አመለካከታቸውና መስመራቸው ነው የማይመቸኝ እንጂ ሰዎች እኮ ኦሮሞ ናቸው አሳፍረኝ እኮ ኦነግ ቢሆን አላማው ትክክል ቢሆን ለኦሮሞ የሚጠቅምም ቢሆን ለኢትዮጵያ ለሞትኩላት ሀገሬ የምትጠቅም ቢሆን ጥምቅ ብዬ ነው ኦነግ የምሆነው ግን አንተን ፈርቼ አንተን ተሸማቀቄ አንተ ኦነግ ስላልከኝ ኦነግ መሆን መፈራ መስሏል ብሆን ኖሮ ለመሆን ባስብ አንተን ፈርቼ ሳይሆን ኦነግ ለመሆን አንተ አብን ለመሆን ደረትን ነፍተ እንደምትሄድ እኔ እንደውም እንዲህ ብዬ ብሄድ ደስ ይለኛል ግን አላማው ስለማላምንበት ነው ፖለቲካ አይዲዮሎጂ መስመሩ ለኦሮሞ የሚጠቅመው ጥቅሜታ ስለማላምንበት ነው ኦነግ ማለት ነው እንጂ ኦነግ መሆን ካመንኩበት አንተም ፈርቼ ኦነግ ስላልከኝ ኦነግ መሆን መፈራ እንዳይመስል ደህና ናችሁ እንደምናችሁ እለቱ ሰንበት ነው መልካም ቀን መልካም ውሎ መልካም ምሽት ብያለሁ ካላችሁበት አቆጣጠር ኦነግ ማልሆንበት ታሪክ አንድ ቪዲዮ ጋብዣቸዋለሁ አንድ ቪዲዮ ጋብዣቸዋለሁ ለነ እየዬ ተራና የኦሮሞ ጥላቻ ላላቸው ኦሮሞ ኢትዮጵያዊ አይደለም ለሚሉት አንድ ቪዲዮ ቀደም ለጥፊያለሁ እሱም በደንብ ተጋበዙልኝ አንድ ጀግና መቶ አለቃ የሆነ ዩቲዩብ ላይ ቀርባ አይታችኋል አንድ ጀግና መቶ አለቃ ዩቲዩብ ላይ ቀርባ አምስት ወንድሞች እህቶቿ እናቷ የቆረቆዘች ኑሮ ትኖራለች አዲስ አበባ ውስጥ አምስት እህትና ወንድማማቾች ግን አገር መከላከያ ለአገር ኢትዮጵያ ዘቆሟል ኢትዮጵያን ታዘቡ ጉራ የለም ቀረርቶ የለም መፎኮር የለም መጮ የለም ወያኔዎች አንድና አምስት ሰው አጣበት ነው ደርግን የጣለው ይሉናል የኔ ወንድሞች ልንገራችሁ ጉራ የለም ባህላችን ውስጥ ጉራ የለም ቀረርቶ የለም ልንገራችሁ እኔ ኦነግ ማለውንበት ምክንያት ታላቅ ወንድሜ ግዛው ወታደር ግዛው ፈይሳ ወታደር ነበር አጥሎ አስመራ ላይ ሞተ ወንድሜ ወታደር 50 አለቃ አበራ ፈይሳ ወታደር ነበር ያ አትሌቱ ሻምበል መለሰ ፈይሳ ወታደር ነበር ሶስት ማለት ኮማንደር ንጉሴ ፈይሳ ወታደር ነው መስፍን ፈይሳ ወታደር ነው አምስት ሰዎች ከአንድ ቤት ለሀገር መከላከያ ሰራዊት ለሀገር ደም ከፈሉ ለኢትዮጵያ ገነኛ መንደር ጉራ የለም ቀረርቶ የለም ፉከራ የለም እንዲነን ብለን ለሰው መናገር የለም ሰውን ቢያየን ይቀናብናል እንጂ አይሸልመን ይሄ የኦሮሞ መቀኝነት ባህሪ በኦሮሞ ውስጥ ስላለ ማለት ይሄ የኦሮሞ ቤተሰብ ማንነት ነው ይሄን አስረግጬ ነው እመነግርህ እንዲህ አይነት ቤተሰብ ቢሰሙ እንኳን ለህዝብ መናገር አይፈልጉም አትሌት መለሰ ፈይሳ እኮ ከኦሮሞ ባይፈጠር ኖሮ ያንን ሁሉ ማዳሊያ በአንድ ሻንጣ ሙሉ አንድ ሳጥን ሙሉ
ኢትዮጵያ ወክሎ የሮጠበት ዓለም ላይ ያሉ አትሌቶች አቃሉ አሳይቻቸዋለሁ። መለሰ ፈይሳ ኦሮሞ ባዮ ሻምበል ሆኖ ለሀገር የሞተ በአትሌቲክስ የኢትዮጵያን ባንዲራ የሰቀለ ኦሮሞ ባዮ ኖሮ እንደዛ ባንዲራ ይዞ ባንዲራ አንተበሰ ነው እንቀብረው መሰላችሁ? ኦሮሞ ባዮ ኖሮ ኦሮሞ ለምን መሰላችሁ? ለኦሮሞ ምቀኛ ስለሆነ የራሱን ወገን ማንሳት የራሱን ወገን ይቀናል በራሱ ምክንያት ምን መቀኛ ለምን ታወቀኝ? እቺ ጀግና አይታችሁ አላልን? እቺ ዛሬ ቪዲዮ የለጠፍኩላችሁ ልጅ አን መቶ አለቃ ናት። እናትየዋ የቆሰቆለች ኑሮ እየኖረች የቀበሌ ቤት እንኳን ለማግኘት እየተመላለሰች አባከና አላራት። እቺ ልጅ ኦሮሞ ባትሆን ኖሮ ከሌላ ቤተሰብ ብትወለድ ኖሮ አምስት የመከላከያ ሰራዊት አባል ያላቸው ቤተሰብ እናታቸው በዛ አይነት ትኖር ነበር? እኔ ዛሬና አንድ ቀን ነው አልፌ የምናገረው አምስት ነን ከአንድ ቤተሰብ ለሀገር መከላከያ ሰራዊት ይቆም ነው አምስት። አባቴ ለቤተ ክርስቲያን ተብሎ ነው በ86 ዓመተ ምህረት በመትረየስ ተደብድቦ የተገደለ። ጉራ ወተን እና ቃለ ለሀገር እንደዚህ ሆነና ለቤተ ክርስቲያን እንዲህ ሆነና ብለን አንደለም የጉራ መንደር አልተወረንም የቀረርቶ መንደር አልተወረንም። ውስጣችን ነው አገር የሚወደው። አገር የምንወደው ሰው ለማስደሰት ሳይሆን ለራሳችን ሌላ ነው አገር የምንወደው የምንወደው። ያቺን ጀግና ሴት አዳምጣ ቪዲዮን ኮሎኔል አራት አለ ኮሎኔል አምስት አለ ኮሎኔል ከኦሮሞ ስድስት አለ ይሉና ልንሞት ነው ኮሎኔል ይሁን ነው አምስት ከአንድ ቤት ወርቅ ልንሰርቅ ሌባ ለመሆን ስልጣን ለመያዝ በፌስቡክ ለመበጥበጥ ሰው በጥይት ደረታችንን ተመተን ለመሞት ነው ወታደር ይሁን ነው በፌስቡክ ለመንበጥበጥ አይደለም። ገባችሁ? የአገር ፍቅር በሽለላና በቀረቶ የሚገልጹ አካላት ቤተሰብ ባለመሆናችን ታሪካችን ተደብቆ ሊቀመጥ ይችላል። ይቆጨኛል። የኔ ወንድም አትሌት መለሰ ፈይሳ አትሌቶቹን ሁሉ እዚያ ደረሰ ነው ደራርቱት ሁሉ ተመሰክራለች። እነ ጌጤዋም ይመሰክራሉ እና አሊ አብዶሽ መሰከራሉ። እሱ የረዳቸው እሱ ያሳደጋቸው እሱ ስራ ያደጉ ለነሱ የተማገተ የአገር መከላከያ አንድ ቀን እንኳን የኢትዮጵያ ቴሌቪዥን ስሙን መሞቱን እንኳን ዜና እንዳይዘገብለት ነው ያደረጉት። ያኔ ጁንታዎች ሳይደመሰሱ ነበር ወንድሜ ሞቶ ዜና አላጥ እንኳን አልነገሩትም። ግን ቤቱ ሄዳችሁ ለአገር ክብር ብታዩ ሜዳሊያ አንድ ሳጥን ሙሉ ነው በየዓለም ሮጦ ያሸነፈበት። ግን በጉራ ነው አገር የሚወደደው ሌላ ጋር የኢትዮጵያ ፍቅር ባንዲራ በመልበስና በመሞት ማዕከል ይነታል። በአገር ለአገር ለመሞትና ባንዲራ ለብሶ በማልቀስ ማዕከል ሰፊ ይነታል። አሁን ታዬ ደንደናን ኦኔግ ነው ብሎ ይሰሙታል። እንደ ታዬ ደንደና ኦነግን ግን የሚቃወም ሰው የለም። የነ እየዬ ተራን መንደር ድክመት ሲናገር ኦነግ ይሆናል። የነ ኦነጎቹን ተራን ድክመት ሲናገር ግን ምርጥ ኢትዮጵያዊ ይሆናል። እነ እየዬ ተራ መንደር ማለት ነው። እንደ ታዬ ወያኔን የታገለ የለም። እንደ ታዬ ምርጥ ኢትዮጵያዊ የለም። ኢትዮጵያዊ ምርጥ ኢትዮጵያዊ ኢትዮጵያ በማድረግ ከተለካ ኢትዮጵያ ልታግለላት ከተለካ እንደ ታዬ ምርጥ አገሩን የሚወርድ ኢትዮጵያዊ የለም። ኢትዮጵያ የምትባለው ነገር በፍቅር ካለች አትጮህብን እባክህ ዓለም። ቆይ ታዲያ የጮት ከሆነ ማሰናበት እኮ ይቻላል። ለምን ትጨነቂያለሽ? ጤና ደሪ ጨዋት የጨዋት የጫላችሁ ሰዎች እጃውት ነው ይሸኛችኋል መውጫ ካጣችሁ። ሶ አሁን ወደ ተገደለው ልምጣና አለጃሺ በጦርነት ተመታ ተብሎ የጁንታዎች
ከህዝብ ውስጥ ሲወጡ መስጊድና ቤተክርስቲያን ተቀበሉት አለጃሺ ተመጣ ወንድሜ በኢትዮ ኤርትራ ጦርነት ወደ 40 የሚሆኑ የኢትዮጵያ ኦርቶዶክስ ቤተክርስቲያኖች በመጥረጀ በታንክ ነደው እኔ ያየሁ ጾራና ላይ የነበሩ ቤተክርስቲያኖች ባድሜ ላይ የነበሩ ቤተክርስቲያኖች ሸሸቢት ላይ የነበሩ ጥንት ቤተክርስቲያኖች ገዳሞቶች ዱቄት ሆኖ ፈርሷል ሰውዬ ነው እየሞተ ቤተ መስጊድ ለምን ተቃጠለ የሚል ንፍጥ ጭንቅላ ዛሬ ናቸው ወያኔዎች ናቸው ለአነጃሺ ዛሬ ተቃጠሉት ለንግድ ማዕከል ከፈለጉት እንጂ አነጃሺን አመውበት ነው ሙስሊም ወደው ነው ሙስሊም ቢወዱ ኖሮ አክሱም ላይ ያሉ ሙስሊሞች እኮ አረባካቱ መቀበሪያ ቦታ እንኳን ስጡን መስገጃ ቦታ ሳይሆን መቀበሪያ ቦታ ከተማ ውስጥ ስጡን ብሎ ሲለምኑ መሳሰጠቻ ጁንታ ወያኔ ዛሬ አነጃሺ ሆን ተብሎ በመንግስት የተመጣ ብሎ ያስናፍሳል ዛሬ ጥማቾን አሳድጎ ተናንት ሲነግዱበት የነበረውን ኦርቶዶክስ ቤተክርስቲያን ዛሬ በየገዳማቱ ተወሽቆ ነው ያሉት አዛውንቶች አዛውንቶች ዛሬ መስጊድ ተቆጣሪ ሆኖ አለጃሺ ሊጋይ ይችላል ሰው ይጋያ ነበር እንዴ ያገር መከላከያ ሰራዊት እኮ ሰው ነው ሰው የሌለበት እምነት ማን ይሰግድበት ጦርነት እኮ ነው የተካሄደው አለጃሺ ያለበት ወቅሮ አካባቢ ነው ያለው ወቅሮ ደግሞ በጣም ጦርነቱ የተካሄደበት አካባቢ ነው የእምነት ተቋም ከሆነ ራሱን ጥይት መከላከል ከቻለ መከላከል ነበረበት በጦርነት መካከል ግን የኛ መስጊድ ለምን ተመታ ብሎ ዳማስቆ ሶሪያ ኮስንት ታሪካዊ ቤተክርስቲያኖችና መስጊዶች ነደው ከመስጊድና ከቤተክርስቲያን በላይ ደግሞ ሰው የነደደ አይደለም ሽማግሌዎቹ አዛውንቶቹ አልማ በታኞቹ የትግራይ ልጆች እኮ ዜጎቻችን ናቸው የፖለቲካ ለይነት አገዳደለን እንጂ መስጊድና ቤተክርስቲያን ከሰው ህይወት ይበልጣል ይበልጣል በእናንተ መንፈስ ሰው የሌለበት ቤተክርስቲያን ሰው የሌለበት መስጊድ ይኖራል ከፍታ ተከፈትኩ በደንብ ስማ ጆሮን ከፈተ እኔ አፌን ስከፍት አንተ ጆሮን ክፈት አሁን ይሄንን የፖለቲካ ድራማ ማረግ ይፈልጋሉ አንዳንድ ሸፍጠኞች አንዳንድ የጁንታ ተላላኪዎች አንዳንድ የጁንታ መንፈስ ያለባቸው አሁን በአርሲና በባሌ አለጃሺ ለምን ተመታ ብሎ ሰልፍ ሲወጡ አየሁ ጦርነት ላይ ስንት ሰው አልቋል እኮ አለጃሺ ታዳ እምነት ከሆነ ጥይት ከላው ላይ ማክሸፍ ከቻለ መጫን ነበረበት ካልቻለ ደግሞ ጦርነት ነውና የትም ቤተክርስቲያን ነዷል እኔ ጾረና ውጊያ በነበርኩ ጊዜ በጾረና ግባሬ ነበሩ ቤተክርስቲያኖች በታንክ ጋይቷል በቢኤም ጋይቷል በአይሮፕላን ጋይቷል ማንጮህ ይዛል ምነው ይሄ የተለየ ያደርጉ ይችላል ታሪካዊነቱ የሁላችንም ቅርጽ ነው የኢትዮጵያ ሀብት ነው የሁላችንም አንድ የኢትዮጵያ ታሪካዊ የሆነ ቦታ የሃይማኖት ባለቤቶቹ ብቻ አይደለም አነጃሺ ለኢትዮጵያ የሁላችንም ቅርጽ ነው ሙስሊም ብቻ ሊጣጣበት የሚችልበት ምክንያት የለም ጦርነት ሳይሆን ምንም አይነት ነገር ባይኖር ያ መስጊድ ቢጎዳ ኖሮ ምንድነው ምክንያቱ ትላለህ ምን ተፈጥሮ ነው ትላል ያ ሁሉ ሰው ያለቀ ታንክና ሚግ ይያጓራበት የነበረበት ቦታ አለጃሽ ተመጣ እና ሰው እኮ ነው እየተመሻለቀ የነበረው በጥይት ሰው እኮ ነው ደም እየተፋሰሰ የነበረበት እኮ ሁለት ወንድማማቾች እኮ ነበርን ስንጨራረስበት የነበረው ይሄ ሳሳዝናችሁ ነው ይሄ ሳይቆጫችሁ ነው ይሄ ሳይገበግባችሁ ነው አሁን ያለጃሺ የተለየ ከጦርነቱ የተለየ መንፈስ ተሰጥቶት የጁንታውን ፖለቲካ ለማራመድ በዚህ በኩል ማሊያ ቀይራችሁ መጣችሁ አይገርም የሚገርም እኮ ቤተክርስቲያን ሳይመጣ ቀርቶ ነው ጁንታው እኮ ቤተክርስቲያን ውስጥ ቁምቡላና መጥረ እንትን የ ጥይት ማከማቻ አድርጓል እኮ አላያችሁም እንዴ በቴሌቪዥን ማን ተናገረ ማን ኦርቶዶክስ ሰልፍ ወጣ ጦር ሜዳ ነው የውጊያ ቀጠና ነው ያጋጥማል ሰው ነው እኮ እየወደቀ ያለው
ሰው ክብር ሰው ክብር ሰው እየወደቀ ነው ያለው የሰው ልጅ ክብር እየወደቀ ባለበት መስጊድና ቤተክርስቲያን ተቃጠለ ብሎ በጦር በውጊያ ቀጠና የሚያለቅስ ሰው ያይምሮ ወመንተኛ ካልሆነ በስተቀር ጤነኛ አይመስለኝም ያይምሮ ወመንተኞች ሊያለቅሱ ሰው እየወደቀ ሰው እንደ አሸን እየረገፈ እሱ ነው የሚያሳዝነው ባልተከሰተ የጦርነት አለጃሽ መልሰልን ገመነባው እንችላለን ድንጋይ ነው የሚፈሰው ድንጋይ ይገነባል ቤተክርስቲያን ቢሆን መስጊድ ቢሆን ድንጋይ ነው ድንጋይ ይገነባል ተመልሶ የሰው ልጅ ይወት ተመልሶ ይገነባል ያንን እኮ አጥተንበታል በዚህ ጦርነት ያንን እኮ አጥተንበታል ጁንታው ተራጋጉ ስድባችሁን ቀንሱ አንተ ደደብ ኤርሳ የኤርስ ነገር ዘፈን በዘፈን ለምን ዘፈን አታወጡልኝም ኤርሳ መስፍኔ ኤርሳ አለበት ብላችሁ ዘፈን በግጥም ለምን አታወጡልኝ በእናታችሁ እንደውም እተወሳለሁ ሶ አሁን ሌላ ጨዋታ ሲያልቅ ሌላ ጌም ኦቨር ሲሆን በዚች ደሞ ሃይማኖታዊያን ለማምጣት ፈለጉ እና አርሲና ባሌ ውስጥ ያሉት የጦርነት ቀጠና መሆኑን ያወቁ አለጃሺ ተመታ ብሎ ሰልፍ ሲወጡ ያይምሮ ወንተኞች ናቸው ጤነኛ አትመስሉኝ ጤነኛ ውጊያ ቀጠና ቤት ለምን ፈረሰ ብሎ የሚጠይቅ ሰው ያለ አይመስለኝ እዛ አካባቢ ማንም ሆን ብሎ እንኳን ሰው ቢመጣ ማን እንደመጣው አይታወቅም ጥይት እንደዝናብ በሚፈስበት አካባቢ ማን እንደመጣው አይታወቅም በውጊያ ቀጠና እኮ የሚወድ የሚጠላ ጠላት ወዳጅ ከጎን ሆኖ እኮ ይገላል የራስ ወገን በሌላ ቀን የተጣላው እንዲህ እኮ ያደርጋል ይሄ ደግሞ ሆን ተብሎ ስንት ቤተክርስቲያን ተቃጥሏል እንዴ ስንት ቤተክርስቲያን የመሳራ ማከማቻ ሆኗል አለጃሽን የሚመቱት ከጁንታው በስተቀር ሌላ ጤነኛ ኢትዮጵያዊ አለ ብላችሁ ተገምታላችሁ እስላም ወንድሞቼ እነዚህ ደግሞ ለሃይማኖት ምን አይነት ክብር አላቸው ብላችሁ ነው ከነሱ የተሻለ በመጠበቅ ይሄን ባለማድረጋቸው እንደ አዲስ ወያኔ የማታቀውን አድርጋ ማታቀውን የሌላትን ጸባይ ነው ያደረገችው ብላችሁ ነው የምታስቡት ቢቻላት እኮ ዛሬ አይደለም ክርስቲያንና ሙስሊምን ለማጫረስ የመኮረችው አሁን በመውጠችው በወደቀችው ባለቀላት ሰዓት ሳይሆን ለ27 ዓመት እኮ በሃይማኖት መካከል ጦርነት ለመፍጠር ብዙ ጥረት ተደርጓል አልተሳካላቸው አሁን ጤነኛ ኢትዮጵያዊ ጤነኛ የሆነ ሙስሊም እምነት ተከታይ በዚህ ወቅት ይህንን አጀንዳ አድርጎ ሌላ ሰበብ መፍጠር ጁንታውን ለማገዝ ካልሆነ በስተቀር ጁንታው በመሞቱ የተቆጩ በስተቀር በዚህ የእንትና ማን ነው የአብዲ ኢሌ የፍየሏን ተረት ላስታውሳችሁ አንዷ ልጅ እንትኑ ይሞታል ውሽማ ይሞታል ውሽማ ይሞትና ለቅሶ ትሄዳለች አሁን ፍርፍር ብላ እንዳታለስ ምንሽ ነው ይሏታል እንዳታለት ፍርፍር ብላ አስገባም እኮ እኔ ኢንቫይት ለማድረግ ቪዲዮ ኮል ጌቱ ላስገባና ለጋብዝ ነበር ግን ቪዲዮ አሳየኝም ቪዲዮ የሚያሳየኝ ሰው ካለ ጋብዛለሁ አሁን ያብዲ ኢሊያን የፍየላን ተረት ልንገራችሁ ከዛ ሴትዮ እንዴት ብላ ለውሽማ ታልቅስ እንዴት እየዬ ብላ ታልቅስ ከዛ አጋጣሚ እረኞቿ ሮጦ ይመጡና እማ ይሏታል የሴትዮዋ ልጆች ማለት ነው አቤት ፍየሏን ቀበሮዋ በላብን ይላሉ ፍየሏን ቀበሮ በላብን ሲሉ ወይኔ ፍየሌ ብላጮች ሴትዮዋ ማለት ምክንያቱም ለቅሶውን ለውሽሟ ማልቀስ ስለተቸገረች በፍየሏ ምክንያት አንቧረቀችው ሰውየው ይሄ ነገር ከፍየል በላይ ነው አለ ይባላል ይሄ ጩኸት ከነጃሺ በላይ ነው ይሄ ጉዳይ አዎ ይሄ ማመድ ላይ
መሀል ሙሳ ይሁን ለከላው እንባይ ባይፊሽል ለከላው ካጋባ ማለት ያንተ ካሜራ ሳይ ሶ አሁን ያለ ነባራዊ ኔታ ከኡመት የራቀ ይሁን ለከላው ኮ መሀመድ ሙሳ ባይ ለከላው ካሜራን ወደ ጎን አርግና ግባ ካሜራ ቀጥ ካርግ ወደ ጎን ነው የሚያስገባ ዲሌት አርጋልቻው መልካም ጊዜና እና ከፍታፍ ዳግማይት ዮሐንስ ከፍታፍ አይደለም በጣም አፌ እኔ እንዴ የሚሳም ከንፈር እኮ ነው ያለኝ ይሄንን እና የነ ጁንታ መንደር ጨዋታችሁን አረጋጉ በታይ ደንዳ ላይ የምትወረውሩት የጁንታ ተላላኪዎች ወንድሜ ታይ መት ታይ ኢትዮጵያዊ ካልሆነ ታይ ዘረኛ ከሆነ አንድ ሰው ከኦሮሞ ከሱ የተሻለ አታገኙ አብይንም አታገኙ እኔንም አታገኙ አንድም ሰው አታገኙ አትልፈው በቃ ታዬ ኢትዮጵያን የሚጠላ ከሆነ እኔ ከአንድ ቤት አምስት ቤተሰቦቼ ወንድሞቼ ከኔ ጭምር ለኢትዮጵያ የሞት ነው ታዬ ኢትዮጵያዊ ካልሆነ ታዬ ኢትዮጵያኖችን የሚያገል ከሆነ አንድ ሰው አታገኙም ከኦሮሞ አትልፉ በቃ ተስፋችሁን ቁረጡ ስዩም መኮንን ድምፅ ምንድን ነው ድምፅ አይሰማ እውነት ምኑ ነው አይሰማም ሪሊ አሁንስ አሁንም የለም ኦሮባላው ምኑ ነው ኦኬ ቆቆቆቆ ለካ ኤርፎን የታቋት ኤርፎን ትያለው ኤርፎን ትያለው ወይ ኤርፎን ለማንኛውም ፈልጋለሁ እሰማለሁ አልሰማም አልሰማ ይሰማና አፈቆ ኦን ኦን ትደለ እንታቋጥ ነው አልበራም አልጠጣም እየገዛው ትንሽ ለማንኛውም ይሰማላ ይሰማለሁ ስለዚህ ሚሚ ረጋሳ ይሰማለሁ ሶ ወንድሞቼ እና ኦሮማ የሚባል ጥላቻ አብን ማለት ኦኔግ ማለት ነው በአማራ ክልል የፖለቲካ ተቃዋሚ ፓርቲ ስለሆነ ማለት የአማራ ፖለቲካ ፓርቲ ምርጥ ኢትዮጵያዊ ይሆናል ምርጥ ኢትዮጵያዊ የኦሮሞ ፖለቲካ ፓርቲ ግን ኢትዮጵያን አፍራሽ ይባላል በምን መለኪያ ነው እንደዚህ ያለ ፖለቲካ ትንታኔ የሚመጣው ከጁንታ መልእክት ካልሆነ አንድ እምብርቱ ያከል ኢትዮጵያ የምትባለው አልንገራችሁ ደጋግሜ የዛሬ 4 5 6 7 ዓመት ሲጮህ ጀግና መስፍን ፈይሳ ኦነግ ስትቃወሙ እነሱ ስቃወሙ ከሆነ ኦሮሞ ኢትዮጵያዊ ሆኖ ኢትዮጵያን እንዲመራ እንጂ የአማራ ዘረኞች ባንዲራ ተሸካሚ እንዲሆን አንድም ቀን ጠይቄ ፈልጌ አላቅም የአማራ ዘረኞች ከኦሮሞ ዘረኞች ጋንተው ነው የማይመጡት ልንገራቸው እንዲ ግብት ትብል ግማሾቹ ጁንታው እንዳለ የት ነው የገባው በአክሰንቱ ጎንደር ውስጥ የተወለደ ትግሬ በሙሉ አማራ ነው ጎንደር የተወለደ ትግሬ በሙሉ አሁንም አይሰራም ድምፅ ይሰራል ጎንደር የተወለደ ጎጃም የተወለደ ይሄ ደግሞ በሌሎች ክልል አሁንም ድምፅ አይሰራም ጫልቱ አንተ ያበሻሽ እችንት አዎ እንደዚህ ከሆነ ነገርኩ እኮ የኦሮሞ ጠባቦች የአበሻሽ እንትን ይሉናል እኛ
የአማራ ጠባቦች ኦኔግ ሉና እኛ ግን ምጥ ኢትዮጵያዊ መሰረተ ድንጋይ ላይ የቆመን ምሰሶዎች ነው። በኢትዮጵያ ማንነታችን ለዚህ ነው ከአንድ ቤት አምስት የዛሬዋን ቪዲዮ ሴቷን አይታችኋል። እሷ ነች እኔን ያስታወሰችኝ። እሷ ልክ እንደኛ ቤተሰብ የኔ ወንድሞች ግዛው ፈይሳ፣ አበራ ፈይሳ፣ መለሰ ፈይሳ፣ ንጉሴ ፈይሳ፣ መስፍን ፈይሳ አምስታችን ያገር ወታደር ያገር ክብር ለሀገራችን ወታደር ነው። ባንሸለምም ባንደነቅም ምክንያቱም ኢትዮጵያ ውስጥ የሚሰርቅና የሚያጭበረብር ሌባ ነው የሚቀርመው። አሁን እኔ ለውጡ በመጣ ጊዜ ለውጡ ዋጋ የከፈሉ ሰዎች ማንም አባከና የሚላቸው ለውጡ እንዳይመጣ ሲታገሉ ለውጡ እንዳይኖር ኢትዮጵያ ተፍረስ ይል የነበሩ ሰዎች ከኛ በላይ ኢትዮጵያ የሆነው እንደነ አንጋሳ ማለት ነው። አንጋሳ አሁን የብልጽግና ባለስልጣን ነው የብልጽግና። ነገር ግን ኢትዮጵያ ተፍረስ በትንትና ተውጣ ሲለም የነበረ ሰው ነው። ዛሬ ግን አንጋሳ ነው ኦሮሚያ ክልል ባጃብ የሚል ሰምታችኋል። ኢትዮጵያ የምትባለው ማየት አንፈልግም ይሉ የነበሩ እነ ብራኑ ለእንትሶናቸው አሁን በይወይን መኪና ኢትዮጵያ ውስጥ የሚሄዱ እነ ጊሼ የሚባሉ የጀዋር እግር አጣቢ የነበሩ ናቸው። ማሊያቸው ቀይረው ኦሮሚያ ክልል ትልቅ ባለስልጣን የሆኑት የመንግስት አማካሪ የሆኑት ኢትዮጵያ ግን እንዳትፈርስ ዋጋ የከፈልነው ሰዎች ዛሬም ለእነሱ ጠላት ሆነናል። እንደጋር እዛ ስንሄዱ እንኳን እኛን እንደ ዜጋ ሳይሆን የአማራ ተላላኪ አድርገው ነው የሚያዩ። አይ አማራው ደግሞ ዘረኛው ኦኔግ ናችሁ ብሎ ይከሰናል። እኛ ንፋስ ወደ ነፈሰው የምንነስ ዜጎች አይደለም ሰዎች አይደለም። መሰረተ ድንጋይ ላይ የቆመን ኢትዮጵያን በማንም በምንም ሁኔታ ውስጥ የማንደራደርባት አገር መሆናችን አገራችን መሆኗን አስረግጬ ነው የምነግራችሁ። አስረግጬ ዛሬ እና አንጋሳ የሚሸኑባት ኢትዮጵያ ስናይ ትናንት ዋጋ ከእነሱ ጋር ጎሮሮ ለጎሮሮ ተያይዘን ኢትዮጵያን አትፈርሷትም አናታችሁን ነው የምናፈርሰው ብለን ስንል ዛሬ ግን እነሱ ከኛ በላይ ኢትዮጵያዊ ናቸው። በአጃቢ ነው የሚሄዱት ኢትዮጵያ ውስጥ ትላልቅ ሆቴል ተይዞላቸው ነው የሚሄዱት። የጀዋር እግር አጣቢ እነ ጊሼ የሚባሉ ከአውሮፓ የገቡ እነ ማን ነው ከአትላንታ ከሲያትል የገባ ማን ነው ጁንዲ የሚባሉ ሻንጣቸውን ይዞ ማሊያ ቀይሮ ወደ ብልጽግና የተቀላቀሉ የጊዜ ጉዳይ ነው። ያው ብልጽግና እንደ ብርሃኑ ለግሶ እንደ ብርሃነ መስቀል ሰኚ አንድ ቀን ስልጣናቸውን ሲነጠቁ መተው ተቃዋሚ ሆኖ እንደሚቀጥሉ ሞክረን ነበረ። ትግሉ እንዲሄድ ሞክረን ነበረ ግን ነፍጠኛ ስርዓት ናቸው ብሎ ስድብ እንደሚጀምሩ እቺን ቀን ከነሰዓት አመስግኑልኝ ይመጣሉ አንድ ቀን ወደ ተቃውሞ። ምክንያቱም አሁን እንጀራ ስቅንቅጣቢ ስላገኙ ነው ኢትዮጵያ ትቅደም የሚሉት እንጂ ልባቸው ውስጥ ኢትዮጵያ የለችም። ሆዳቸው ነው ያለችው። ሆዳቸው ልባቸው ውስጥ ኢትዮጵያ የለችም። ሆዳቸው ነው ያለችባት። ሆድ ካገኙ እናታቸውን የሚሸጡ እንኳን ሀገር እናታቸውን ይሸጣሉ። እኔ በምንም ተአምር እነ አንጋሳ ኢትዮጵያ ትቅደም ብሎ ያሉ ብዬ ሞቶ እንኳን ይላሉ ብዬ አላስብ ያላቅ። እንኳን ቆሞ አሁን መድረክ ላይ ቆሞ ደረቱን ነፍቶ ኢትዮጵያን አትናቋትም ስል ለማቅሽታ ቀኝ ያለው ሰውዬ ማን ነው እዛ እንትን ያለው ማለት ነው ፓርላማ ውስጥ ያጀግና ሰውዬ ለዛ ሴትዮ ሲዘምብሽ ጤዛነሽ ምናምን አሁን ታስራ ለመጣቸው ለማቅሽታ ቀኝ እኛ ለማቃቸው ይታቀኑ እንጂ ኢትዮጵያ ሲሉ ከምላሳቸው እንጂ ከአንጀታቸው እንዳልሆነ ይገባናል። ጥቅማቸውን ስላገኙ እየበሉባት ስላለ ሆዳቸውን ስላልበሰበሱባት አሁን እምዬ ኢትዮጵያ ብሎ ይዘፍናሉ። ግን እኛ እምዬ ኢትዮጵያ ብለን ዋጋ የከፈልነው ኢትዮጵያ ስንሄድ እንደ ጠላት ነው የታየ ነው። እንደ ጠላት የአብይ ሽንት ጠራጊ ነው የተባለው። እንደውም በአንዳንድ የብልጽግና ካድሬ ኦሮሚያ ክልል ባሉት ማለት ነው። እንደውም እኮ አንተ አማራ ክልል ሄደ እዛ ነበረ አቀባበል ሊያረጉልህ የሚገባ ያሉን ካድሬዎች አሉ ማረሳቸው ማለት ነው። እነዚህ ጊዜንና ወቅትን የሚጠብቁ ሰዎች ናቸው።
ጊዜንና ወቅትን ጠቅማቸውን ማንነ እንትናቸውን የሚጠብቁ በፊታቸውን የሚጠብቁ ናቸው። የቀን ጉዳይ እንደ ብርሃነ መስቀል ዶክተር ብርሃነ መስቀል ሰኚ ስልጣኑን ሲያጣ አብይ ዲክታተር መንግስት ይሁን የብሔር ፖለቲካ ማጥፋት አለበት ብሎ ሲጮህ የነበረ ሰውዬ ስልጣኑን ሲቀማ አብይ አህመድ የምኒልክ ሰፋሪ ነው ብሎ ማሊያውን ቀይሮ መጫወት እንደጀመረ እነዚህም አሁን የገቡ የግሪሳ ቡድን ከጀዋር ጋር ደራ ቦዲ ምናምን ቦዲ ብሎ ኦኤምኤን ላይ ሲያለቅሱ የነበሩ አሁንም እንጀራ ስላገኙ ነው የሚያለቀልቁት። አንዱ የዶክተር አብይ እንቅፋት፣ ህመም፣ ችግር እነሱ ናቸው። ለኦሮሞ ማይጠቅሙ፣ ለኢትዮጵያ ማይጠቅሙ አደርባይ አስመሳይ ናቸው። ይሄ እነ ሌጮ ባቲ፣ እነ ብርሃኑ ሌንጅሶ፣ እነ አንጋሳ አሁን አንጋሳ ሰው ተብሎ አንጋሳ ብልጽግና የኦሮሚያ ብልጽግና መሞቱን ማቀው በአንጋሳ የብልጽግና የኦሮሚያ ብልጽግና መሞቱን ማቀው በአንጋሳ የሞተ ድርጅት መሆኑን የምታረጋግጡ አንጋሳ ሰው አድርጎ አጃቢ ተደርጎለት ህዝብ ውስጥ ሄደ ስራ ተብሎ ውክልና ሲሰጠው የኦሮሚያ ብልጽግና የሞተ ድርጅት መሆኑን የምታውቁት በአንጋሳ በሱ ነው። ተስፋ ይቆርጡ ከኦሮሚያ ብልጽግና በቃ ወይ ሰው የላቸው የተማረ ሰው አይጠጋቸው እውቀት ያለው ወይም ደግሞ የሆነ ቋሚ ዓላማ ያለው ሰው አይጠጋቸው። በቃ እንደዚህ አይነት ርካ ተልካሻ ሰዎችን ወስዶ ካድሬ ማድረግ ከጀመረ የኦሮሚያ ብልጽግና ዋጋ እንደሌለው ያረጋገጥኩት በአንጋሳ የኦሮሚያ ብልጽግና። ሜቢ አይ ሆፕ እንግዲህ ወደፊት ሚሽናቸውን ሲያጠናቅቁ እንደ ኮንዶም አውጥቶ ይጥሏቸዋል ብዬ ተስፋ አደርጋለሁ እንጂ እነዚህ አገር ይመራሉ፣ እነዚህ ህዝብን ይመራሉ፣ እነዚህ ጫልቱ ጫልቱ አንተ ከአንጋሳ አትሻልም። ጫልቱ ጫልቱ ጁንታ ነሽ አንቺ። አሁን ጫልቱ ጫልቱ ታዲያ ምን እንደሆነ ፈለግ አንቺ የምታስቢው ማሰብ ነው አይደለም መሆን የምንፈልገው። ጫልቱ ጫልቱ ጁንታዎች ናችሁ እናንተ ጁንታ በጫልቱ ጫልቱ ስለምትነግዱ ይገባኛል። ይሸጥም አዎ ጁንታ ነው ጁንታ ነሽ ሽታሽ ጁንታ ጁንታ ይሸጣል። ጁንታ ጁንታ ይሸጣል። እና አሁን ባለ ነባራዊ ሁኔታ ሀገሪቷ ተስፋ አላት፣ ግን ፈታኝም ችግር አለ። ገና ጁንታ የዘረጋው አስተሳሰብ ብዙ አመት ይጠይቃል። እንዲህ በቀላሉ ማህበረሰቡን በዘረኝነት ከፋፍሎ በዛ አይነት ጭንቅላት ትውልድ አሳድገው የኖረ ስርዓት አሁን አብይ አህመድ በአንድ ይህንን አስተሳሰብ ቀይሮ በዜግነት የሚያስብ ማህበረሰብ ፈጥሮ ኢትዮጵያ ኢትዮጵያ ነች ብሎ በጋራ የምናሰብባትን ሀገር መገንባት አብይም መጣ ጫላም መጣ ቶሎሳም መጣ ጨጨብሳም መጣ ቅቄሳም መጣ እርገጤም መጣ ዘርግጤም መጣ ቁረጠውም ፍለጠውም መጣ አብይ ካደረገው በላይ ሊያደርግ የሚችል ሰው ይመጣል ብዬ በምንም ተአምር አላስብም። ከማውራት ማውራት ይቻላል፣ መቀደድ ይቻላል፣ መዶቅዶቅ ይቻላል፣ ሀሳብ መስጠት ይቻላል፣ መተቸት ይቻላል። መሆን ግን አልቻለም። መሆን ከባድ ነው። ወታደር መውቀት ይቻላል፣ ወታደር መሆን ግን ከባድ ነው። ለምን እንደዚህ ጎላ አገባም ብሎ ትፎዞ ሆኖ ማውራት ይቻላል። ጎል ማግባት ከባድ ነው። ለምን እንደዚህ አይጋልብም ብሎ ፈረስን ቁጭ ብሎ ፈረሰኛ መተቸት ይቻላል። መጋረብ ግን ከባድ ነው። መሆን ነው ከባድ የሚሆነው። ዶክተር አብይን አሁን አልቃቀር የሚያወጡ ሰዎች እንካ ጨብጥና ስራ ብትለው በጠዋቱ አብዶ ሱሬውን አውልቆ ይሮጣታል እንጂ እንኳን ኢትዮጵያን ሊመራ ቤቱን መምራት የማይችል አስተሳሰብ ያላቸው ሰዎች ናቸው። ግን ሲተቹ ከባድ ነው። መተቸት አሁን ሀብታሙ አያሌ እንደው ሲያወራ በቃ አንድም ቀን ጠቅላይ ሚኒስቴሩ የተሻለ ሀሳብ አላቸው ብሎ ማቁ እርሚያስና ሀብታሙ ኢትዮጵያ ምሩ ብሎ ተውና ወለጭቲ የምትባለውን ከተማ ከንቲባ ሆነ ስሩ ቢባሉ ለአንድ አመት ሰርቀው ዘርፎ ከሀገር ይጠፉ ይሆናል እንጂ ከተማን መምራት የማይችሉ ሰዎች
አገር እሳት ላይ ምጣድ ላይ ሄዶ የተቀመጠው ሰውዬ ምጣድ ላይ ቆሎ ዶክተር አብይ የተቀመጠው የጋለች ምጣድ ላይ የጋለች ምጣድ ላይ የተቀመጠ ጠቅላይ ሚኒስትር አሁን የ27ቱ ሁሉ ገፈትና ቆሻሻ በጠቅላይ ሚኒስትሩ ጻፍተው ለምን አይወጣም? ያቆሸሹት እኮ የአብዮታዊ ዲሞክራሲ ካድሬ ሆነው የሰሩት ናቸው አልወጡም የሚፈቱት። እነሱ አክቱተው አበላሽተው አክፍተው ናብታም እንግዲህ የአብዮታዊ ዲሞክራሲ ስርዓት አራማጅ የነበሩ ናቸው። እነ ኤርሚያስ ቀንደኛው ካድሬዎች የነበሩ ግን ዛሬ ለምን አብይ አስተካክሉም ይላሉ እነ ታምራት ላይ ነው። እነሱ አቆሽሸውት የጠፍተው ያወጣትን ሀገር ለምን በሁለት ዓመት ሶስት ዓመት ጽድቅ ታረግን ይላሉ። ጁንታ ከቀበረልን ከዚህ በላይ ጠቅላይ ሚኒስቴሩ ምን እንደ ጁንታ መቅበር ራሱ የሰላሳ ዓመት ጊዜ ነበር የሚፈጀው በሌላ ሰው ቢሆን ወይ በጁንታው መገዛት እንጂ እንደ ዶክተር አብይ ጁንታ መቅበር ራሱ የሚችል ሰው አልነበረ። እሱ እድለኛ ነው፣ ሚሊተሪ ነው፣ የቴክኖሎጂ ሰው ነው፣ ወጣት ነው፣ ብዙ ነገሮቹ ጠቅመውታል። ይህንን የተካነ እድል በራሱ ላይ እግዚአብሔር ስለሰጠው ጁንታን ለመቅበል ሁኔታዎች ተመቻቹለት እንጂ ጁንታን ተሸክሞ የሚሄድ መሪ ካልሆነ በስተቀር እንደ ዶክተር አብይ በ15 ቀን የቀበሮ ጉድጓድ ውስጥ እንዲሞቱ የሚያደርግ መሪ አይኖርም። በዚህ ካላደነቀው የጁንታ ደጋፊ ነው። ይህንን እንኳን ጎበዝ ጠንካራ መሪ ነው ካላልኩ አንተ ጁንታ መሞቱ ያስለቅሳል። ቅድም ያልኩት ነው። ቅድም ያቢ ኢሌ ይሄ ለቅሶ ከፍየሏ በላይ ነው የሚለው ነገር ካልሆነ በስተቀር ጁንታ የኢትዮጵያ ጠላት ነው ብሎ የሚያምን ኢትዮጵያዊ ጠቅላይ ሚኒስቴሩ ለአንድ ወር እንኳን አከብርሃለሁ ብሎ ሊያሞግሰው ይገባል። ሌላውን ነገር ይትቶ ምክንያቱም የአስር ዓመት ትግልን በ15 ቀን ጁንታን ግባተ መቃብር ቀጥቶ እነ ጀነራል ከሌ እነ ጀነራል ከሌ እነ ኮሎኔል ከሌ እነ ኮሎኔል ከሌ ሞቱ ተደመሰሱ ብሎ የሚነግረን መከላከያ ሰራዊት ወደ ትግራይ ዞራችሁ ሽንት አትሸኑም ስትሉት የነበረ በ15 ቀን ሽንት አሸንቷቸው ሲነግራችሁ እንኳን አምናችሁ ይሄ እውነትም ጀግና መሪ ነው ካላላችሁት እናንተ ምቀኞች ናችሁ፣ ቅናተኞች ናችሁ፣ ለአገርም አትጠቅሙ፣ ውሸት ነው የምታወሩ። ምክንያቱም እውነተኛ ሰው አንድን ሰው በደካማ ጎኑ ሊወቅሰው ይችላል፣ ጠንካራ ጎኑን ግን ሊደብቅበት አይችልም። ጠቅላይ ሚኒስቴሩ አሁን ጁንታ ስለቀበረልን ብቻ እየረገጠን 10 ዓመት እንዲገዛ ልንፈቅድለት ይገባል። ምክንያቱም ጁንታን ቀብሮልናል፣ የማናደውን ተራራ ንዶልናል። ስለዚህ ክሬዲት እንስጠውና 10 ዓመት ያለ ምርጫ ይሄ ጠቅላይ ሚኒስቴር እንዲቀጥል መፍቀድ አለብን። የማይና ተራራ የናደልን ሰውዬ 10 ዓመት እንዲገዛን በቃ እንደ አህያ እየተጫነን እንሸከመው በቃ። ምክንያቱም የማይና ተራራ ንዶ አሳይቶ 10 ዓመት እድል እንስጠው። ምክንያቱም እውነተኛ የጁንታ ጠላቶች ከሆናችሁ ማለት ነው፣ እንደኔ ጁንታን የምትጠሉ ከሆናችሁ ማለት ነው፣ ጁንታ እውነት ጉርቶኛል 27 ዓመት ብላችሁ የምታምኑ ኢትዮጵያኖች እኔ ጁንታን ግባተ መቃብር በመቅጠጡ ብቻ ገብሩ ገብሬ ገብረ ማን ናቸው? ማን ነው ያ ገብሬ ማን ነው? እንትን ድሮን ጥለናል አብራሪውን ይዘናል ያለው ማን ነው? ድሮኗን ጥለን አብራሪውን ይዘናል ያለው ማን ነው? ገብሬ ገብረ ማን ነው? እንደነሱ አይነት ሲያላግጡብን የነበረ ጌታቸው ረዳ እንደዛ ሲበጠረቅብን የነበረው አሉላ ሰለሞን ጨዋታ ነው ውጊያ ለኛ ባህላዊ ጨዋታ ነው ያለን። ያቺ የጀነራሎች ቅምጥ የነበሩ ሴቶች እኛ በጥይት ጥርስ እንነቅላለን ይሉ የነበሩ እየየ ተራ ገብተው ዋይት ሃውስ ፊት ለፊት ሲያለቅሱ ያሳየን ጀግና ዶክተር አብይ 10 ዓመት ቢገዛ እውነተኛ የጁንታ ጠላት ከሆናችሁ ይቆጫችኋል፣ ይቆጫችኋል። አሁን አብሶ የኦሮሞ ህዝብ ወያኔ 27 ዓመት ጨፍጭፎኛል ብሎ ውጭ የተሰለፈ የነበረ ኦሮሞ ህዝብ ደም ተበቀለለትኛል፣ የሬቻን ላይ ያለቁትን ልጆቼን፣ ወንድሞቼን፣ እህቶቼን፣ አባቶቼን ደም የተበቀለልኝ ጀግና ነው 20 ዓመት ይግዛኛው ማለት አልነበረበትም? ኦሮሞ 20 ዓመት ይግዛኝ በቃ
27 ዓመት የገደለኝ ሰዓት ግራተ መቃብሩን ያጠናቀቀልኝ የኔ መሪ ነው። ስለዚህ 20 ዓመት እንደ አህያ ተጭኖኝ ይዛኝ ማለት አልነበረበትም እውነት ለመናገር። ነገር ግን ያው ድሮም ከጁንታ ጋር ነበራችሁ፣ አባታችሁ ሲሞት እንደ ፍየሏ በሰበብ ለፍየሏ እንዳለቀሰች አስመስላችሁ ለፈጣሪያችሁ ጁንታ ማልቀሳችሁ በግልጽ እናውቃለን። እኛ የጁንታ ጠላቶች የሆንን ጁንታ የምንጠላ ኢትዮጵያኖች ማለት ነው። ከአንጀታችን ጁንታ ነው የታገልነው። አይደለም ተግባባን ይመስለኛል፣ ተግባባ። ስለዚህ እየየዎችም ጁንታ ተላላኪዎችም የጁንታ ተራፊዎችም ጠቅላይ ሚኒስቴሩ ሁለት ምርጫ ዘመን ይገዛል። በቃ እኔ ነግሬያቸዋለሁ፣ አትጠቀሙ። ሁለት ምርጫ ዓመት 10 ዓመት ይገዛል ጠቅላይ ሚኒስቴሩ። የጀመራትን ሳይጨርስ ለጠላት ጥሎ አይወድም። እኔም ብሆን አላበለ የለፋውበትን ውጤት ሰ አሁን እኔ ስለማገገሚያው ሄጄ ስጮ የለፋውበት ታሪኬ ስለሆነ ነው እጄ ምጮ እንደዛ ምጮ ከአንድ ጠረጴዛ ተነስቼ ነው ያንን ማዕከል የገነባሁትና ታሪኬ ስለሆነ ነው ምጮ እንጂ ለግሌ ውርስ ላደረገው አይደለም። የህዝባ ጠቅላይ ሚኒስቴሩም ጁንታን የቀበረበት ልፋቱ 10 ዓመት መርቶ አገር ሳያስተዳድር አይለቅም። አትልቀም፣ አትልቀም። እኔ ቁርጥ ቁርጡን ነው ነጭ ነጩን ነው የምነግራችሁ። እንደ ዘመድኩን በቀለ ነጭ ነጩን ይላል። ዘመድኩን በቀለ ኦሮሞ ላይ ነው ነጭ መነጽር ያጠለቀው፣ ወደ ሌላው ጥቁር መነጽር ነው የሚያጠልቀውና ኦሮሞ ሲሆን ነጭ ነጩን ነው የሚነግረን። እኔ ደግሞ የጠቅላይ ሚኒስቴሩን አቋም ነጭ ነጩን ነው የምነግራችሁ። እኔም እንድለቅ አልፈልግም። እየረገጠንን በቃ የፈለገ ጁንታን ስለቀበረልን 10 ዓመት ሰጥተነው ያለ ምርጫ በቃ እነ የተራዚ ብታለቅሱ እነ ቴዲ ሪኦስ ብታንባርቁ እነ አሉላ ሰለሞን ዋይት ሀውስ ፊት ለፊት ዳውንዳን ብታረጉ አውሮፓ ህብረት ብር ከለከለው ብትሉ ሰውየው ብር እያመረተ ነው ኢትዮጵያ ውስጥ። ይሄ ፓርክ የሰራው እኮ አውሮፓ ህብረት የሚሰጠውን ገቢ ያገባለታል። በጉብኝት አላያችሁ እንዴ? በቀን እኮ ቤተ መንግስት የሚገበኘው ብር እንኳን አውሮፓ ህብረት እኮ 100,000 ትሰጠንና 70,000 መልሳ ትወስዳሉ። የእርዳታ ገንዘብ 100 ይሰጡሃል፣ 70 ይወስዳሉ በእጅቱ። ዶክተር አብይ አረንጓዴ ልማት ምናምን ይሄ መዝናኛ ቦታዎች ራሱ አውሮፓ ህብረት በእርዳታ በሚሰጠንና ብድር ከሚሰጠን እጥፍ ነው። ሰውየው ቀድሞ ያውቃል። ነጮችም እንደማያሰሩት ስለሚያውቅ ቶሎ ገቢ ማስገኛ ይህም ቤተ መንግስቱን ምኑን ጦጦን አሁን ደግሞ ወንጪ ሐይቅን ምናምን አሰርቶ እሱ ራሱ የአውሮፓ ህብረት እርዳታን ያጠናቅቀለታል። ሶ በርዱኛ ውጭ ነው በረንዳ ላይ ነው ጫልኩት ቤት እንዳልፈው ብዬ ድምፅ ያንቧርቃልና ና ቤተሰብ ተኝቷል። እዛ ነው በርዱኛ። ስለዚህ አንደኛ እኔ ትክክለኛ አንድ የአማራ ክልል አስተዳደር የተናገረው ንግግር ለአማራ ዘረኞች በትክክለኛ ትምህርት ነው። እሱን አዳምጡ ደጋግማችሁ፣ እንደ ወንጌል አዳምጡ። እውነተኛ አማራ የአማራ ስነ ልቦና አማራ ነኝ ብለህ ራስን በስነ ልቦና የቀረስኮ ማለት ነው። እኔ አሁን የእኔ ስነ ልቦና ኢትዮጵያዊ ነው። ኦሮምኛ ባህልና ቋንቋ አውቃለሁ፣ እኮራበታለሁ። አማርኛ ባህልና ቋንቋውን አውቃለሁ፣ እኮራበታለሁ። የሌሎችን ብሔርና ብሔረሰቦች ባህልና ቋንቋቸውን አከብራለሁ። ግን የኔ መሰረተ ድንጋይ ከዚህ ሁሉ ኢትዮጵያ ስትኖር ነው ይሄ ባህልም ይሄ ቋንቋም የሚኖር። አንድ ብሔር፣ አንድ ባህል፣ ቋንቋ፣ አንድ ባህል ብቻ የሚኖር ማህበረሰብ አምር። ምክንያቱም ከአጠገቡ ያለ ሌላ የሚያምር ወይም የሚያስጠላ ነገር ካሌለ ማማርህን አታውቅም። እኛ የብሔር ብሔረሰቦች ውበት ያማረን ኢትዮጵያ በጋራ አቅፋ ስለያዘችን እንጂ ሁላችንም በየጎራችንን ተሰናጣጥቀን አገር ብንሆን ኖሮ ይሄ ባህልና ቋንቋችን ብለን የምንመጻደቅበት የሚያስታውሰው ሰው የለም። የጎረቤት ቋንቋ ለመማር ነው የምትሄደው የዛን ጊዜ ራስህን ትተህ ማለት ልክ አሁን